رجعت مارولنا تعلني معلمين يعني تنقلع ቂጦች ያስፈልጉታል ትንሽ ቂጦች በዝቻል በዝቻው አንድ ቂጥ አንተ ቆመ ከመጨረሻው ይለም አዲሱ ጫማ ማነሶሮቆ አይ አዲሱ ጫማ ማነሶሮቆ ምንድነው ለባኒ ማነው ስም በረከት የነው ሰፈር ወርዲ ሾላ የነ ያስኩ መገናኛ ምን ልታረክ ስት ልሰርክ ስት እንዴት ናችሁልኝ ሰላም ነው الحمد لله الحمد لله مش دلت يا لي دي مچرجا رباكاتو زما بلو زما تبلو جي تنكساكسو رباكاتو زما بلو زما تبلو جي تنكساكسو እንዴ ለበሰችው ጥት መያዣ ከለሩ ምንድነው አለችው ቀይ አለሱ አሚስትየው መጣችና ደሞ ትላንትና ምን አይነት ከለር ጥት መያዣ ነው ለበሽው ስትባል ጥቁር ጠያቂዋስ ጥያቄ መሳሳት አለ መጣውከ አይደለም ስንቴ ስንቴ እዚህ ግልጽ አርጊው ጃኒዬ ቶሽ ምን ድረም ታከለው ልጅሽ መስከረም ንጥዋ እንጂ ተስፋ እንኳን ያለው አይመስለኝም እንሂ እንሂ በጫካ ያጂቦ ሳይመጣ ወጋዶ ወለ ወይ ሰካታ ሲፖቸቸታ ቸሊሽ ማጣሽ እንዴት ነበር ጮግላ ወይ ለጮግላ ጉድንኩኩ ቺቺን ያለው መስሎይኮ ፍርኮ አልሰጣትም አጣራ ወደሳ ለሱ ካደለው እንኳን ሌሎን ያናደደይኩ መልስ ሰጠጪ ዜሮ ዜሮ ምንድነው እሱ ተጣርፎ ያንተን ህይወት ሊያጣድፍ የሚቸኩል ሹፌር ዜሮ ዜሮ ነው እግር ይብላ ጨረሱን አዴ ማታችን እና አባቢ ብራዘር አማና አሉልሽ መኪና ገዝተ ባሎል ያንተ መኪና ነው ግድ ነው ኢየሱስ ምንድን ነው ይግል እቺ እጅፍሬ የጅፍሬ ማጂን ሸኘ ወደ ሞት ነው ደፋር ይደራሰን ሸኝ አረ ውራድና በግሬድ እንደሆነ አረ ድምጽ ታይ የዛሬው አመጣጤ ቴሌን ይቅርታ ለመጠየቅ ነው ባለፈው ፎርጅ ኔትወርክ ሲቆራረጥ በጣም ያማረርኩ ነበር ቴሌንና ይቅርበሉኝ ለማለት ነው ያሁን የተመሰገነውን ለም ብሎ ለጠፋ ሲፈልግ ነው የሚመጣና ባለፈው ብቅጥልቅ ሲል ያማረርኩበትን አፉ በሉኝ ያምናን ቀናማውት አፌ ለከት የለው የዘንድሮ መጣ ጀገር የሌለው አለ ያገሬ ሰው ማስተርስ ስትመረቁ ፖስት ግራጁዌት ስትመረቁ እንደላም ዝም ብሎ መታለብና ለማብረሰብ መስጠትም ይተበቅባችኋል ማለት ነው በባዶ ሰለቸን በባዶ ሰለቸን ማለት ሻይ በባዶ ሰለቸን ሻይ በባዶ ሰለቸን ነው ሻይ በባዶ ሰለቸን ሻይ በባዶ ሰለቸን እንዴት ነህ ሰላም አንተስ ምንድን ነው የምትሰራው መልኝ እኔ አሁን አልሰራም ምን የምትሰራ ይለኝ ምን እንጨት እንጨት ሊልህ ይችላል ኑሩ አንዲት ትንሽዬ ልጅ መምህሯን መምህር
እናቲ ማርገስ ትችላለች ብላ ስትጠይቀው ስንት አመቷ ነው ሲላት 35 አመቷ ስትለው አዎ ማርገስ ትችላለች ቀጠል አርጋ እህቴስ ማርገስ ትችላለች ስትለው እሷ ስንት አመቷ ነው ሲላት 20 አመቷ አዎ ማርገስ ትችላለች ልጅቷውን ማላረፈችም ቀጠል አረገችና መምህር እኔስ ማርገስ ትችላለሁ ስትለው አንቺ ስንት አመትሽ ነው ሲላት 12 ስትለው ኖ አንቺማ ማርገዛችኝ ሲላት ከመቀስፈት ከፍል ለፊት የነበረ አንድ ጻን አየሽ አላልኩሽም ምንም የሚያሳስበን ነገር የለም አላለም አረን ያልገባኝም የማን ነው የከፈው አዲሱ ጫማ ማነሶሮቆ ወይ አዲሱ ጫማ ማነሶሮቆ ጣላጣፒሻል ጣለመለሹ ወይ ጣለመለሹ አንቺ መጥፎ አንቺ ጠማማ ጣለመለሽ ታክሲ ላይ ማን ልክ ስትቸገሩ እንዶ ትንሽ የቦታ ለምን አትሆንም ይመቸኛል ይመቸኛል ሃይላንድ ክዳን ሳይቀርሱ ላይ የምትተቀመጡ ሃሎን በር አምስተኛው ላይ ቢባል ቂጣችሁ እንደምን ማሹላችሁ እና መትገቡ ሰዎች ማን ልክ ቦታ ስትይዙ አልከፍትም መስኮት ምናም እስቲ ተጠግለ ተባበሪው ተባበራት ምናም ሲባል አይመቸኝም አልጠጋ ምናም ምትሉ ሰዎች ምትበሉት አይጠጋችሁ አቦ ጫማችሁ እስኪ አልቀ እግረኛ ሴት ጀማ ፒስ ሆኖ ልክ ወንዶች ጋር ሲሄድ ያጥፋት ግን ሊያሰይፍ የሚችል ሶስት ነገር ልንገራችሁ። የመጀመሪያው እስኪ ወንድ ጓደኛን አይም ናፈከኝ ብለ በኢሞጂ የተንቆጠቆጠ ቴክስት ላክለት እስኪ ግዴ ለምላክለት ኢትስ ኦኬ ከዛ የሚፈጠራን አብረናል። ሁለተኛው ሽንት ቤት አብረን እንሂድበለው ፕሊዝ በእናት እንደዛ ብለው እስኪ ኢትስ ኦኬ ምንም ሀፕን አያደርግም ለጥያቄ ያክል ካገኘው ነገር ጋር ያጋጫል እንደን እሱም ወደ ቃሊቲ አንተም ወደ ሆስፒታል አለቀ ይሄ ነው ሀፕን ሊያደርግ የሚችለው። ሶስተኛው ደግሞ ላጉርስ በቃ የሚገርም ታውቃላችሁ እናንተ ፋይት ላይ ስትሆኑ ማንም አይነግራችሁ አጉርሰው እስኪ የትንሽ የጉርሻ ምናምን አድርገህ አጉርሰው ወይ የበላውን ያወጣዋል ወይ ያሰውዬ ከዛ በኋላ ምግብ አይበላም ትረስት ሚ እንዳትሞክሩት። ወይኔ ወንድሜ አይገርምህም አሁን እኮ ላይ ነበር ምን እንዳገኘው ነው እንጃ። ወይኔ ወንድሜ ቅር በጣም እየራበኝ ነው የሆነ ነገር እንብላ። ኧረ በእናትሽ ምንም ብር 5 ሳንቲም ኪስ ውስጥ የለም። ምንም ብር የለኝም እኔ እና አንቺ በእንደዚህ አይነት ነገር በብር ማለት አንገማመት ማለት አዎ ይሄን ይፍቀር ለዛ ከሆነ በእናት እንትን አንተ በጣም ልብ ንጹህ ነው እውነት እና ልጎዳ አልፈልግም እኔ ደግሞ እና ከዚህ በኋላ እኔ እናንተ ያለን ግንኙነት እዚህ ጋር ቢቆም ይሻላል። እሺ አንተ በጣም መልካም ሰው ነው። ብራዘር ፖሊስ ቁም ሲልህ ቁም አለበለዚያ እንደኔ ትረገጣለህ። ተቀብቼው እንዳይመስልሽ አዳሜ እንጦጦ ላይ ብገባለሁ ብዬ ጫማ ስርገባው ዛሬ አትሩጥ ብያለሁ። ለማንኛውም ድክረት ረጥ ብዬ ወደ ቤቴ እየሄድኩ ነው። ምንድን ለባኒ ማን ነው ስም? በረከት የኖ ሰፈር ወርዲ ሾላ የኔ ያስኩ መገናኛ ምን ልታረክ ስት ልሰርክ ስት መገናኛ ካሁን በኋላ ሌላ ታሪክ ነው አንተ ገባ? እሺ እሱ ቀጥል አንተ ምንድን የኖ ሰፈር ሾላ ሾላ ካምፒር ሾላ ማለት ነው። ምን ልታረክ ስት ነው ያስኩ እየሰርኩ የት ቦሌ ከተማ እ ቦሌ ጅጅጋ
ታክሲ መያዣው ጋር መገናኛ አደባባይ ነው። አምሰርቅበትን ቦታ እንደማታቆት ሆነ አይደል? እ? አዩ መገናኛ ካሁን በኋላ ሌላ ታሪክ ነው ላንተምሽ። ሰማንተ? ሰምቻለሁ። እ? ሰምቻለሁ። እነኛ ሶስቱ ይታያዩዋቸዋል አይደል? ሳክቲ የብደት ዘመን ላይ ነው ያለነው። ወይ ጉድ እነዛንም ያቸው እስቲ። እንደ ችሎታና እንደ ዕውቀት የወሰዱ ጤነኛ ያልሆኑ ብዙ ሰዎች አሉበት ዘመን ላይ ነው ያለነው እኮ። ግን ትንሽ ያስደስተውት ይመስላል። ደስ የሚል ነገርም አለው። ራይ መቾጥኛ ተማሪዎችን ፈታ እንላለን። እኔም እየተዝናናው ነው። እንዴት እንደዚህ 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 እንደዛ አራት ይችላል። ግን ለምንድነው እንደዚህ ፈታ ያልከ ያለከው? ይሄ ሁሉ ያ 12 አመት ጥረት አፈር ነው የሚገባው። ምን ግቢ ውስጥ እንኳን አይገቡ። ምን አልክ? ምንም ግቢ ውስጥ እንኳን አይገቡ። ወይኔ ያባቴ ለስና ፍርዴ ካለ ቂጤ እግዚአብሔርን ቂጤ በሰበሰ በቂጤ በሰበሰ ምን ቂጤ አለ ጣውላ አጥንቴ በሰበሰ ብትል ለሚያምርብህ ወንድ ልጅ እኮ ትንሽ ቂጦች አስፈልጉታል። ትንሽ ቂጦች በዝቻል በዝቻው አንድ ቂጥ አንተ እኮ መቀመጫ ራሱ ይሆናል። እኔ ሞት ለኔ ስንት ሞት ነው እኔ ጋር የገጠመ ስንት ሞት ነው ያለፍኩት? ስንት how many times this come to me in አፍክ ብናያ አፍክ ብናያ ሶን ሰንየሆ ማን ሹፉ ኢሄል መሪህ በአማርኛ ምን እንደሆነ አላቅም። ማርስ ይዮ ማርስ ነው ስሙ። ማርስ ላይ ውሃ ለመፍጠር እየሞከሩ ነው። ደቂቃ ለምን ማርስ ላይ ለምን ከመሬት ትወጣለህ? እኛ ቤት ውሃ የለም። ወለጭራሽ ረሱን ከመሬት ውጪ ውሃ ለመፍጠር እየሞከረን ነው። ከመሬት ውጪ እኛ ቤት ውሃ የለም። መቀለዝ ይመስላልላ 2023 ነው። ማንኛውም ቤት ውሃ አለ? ላ እኛ ቤት ውሃ የለም። ሙ እኛ ቤት ብቻ ሁሉም ጋር ውሃ የለም። ይሄን ቪዲዮ ከውጪ ሀገር መታየ ከሆነ እየቀለደ ነው ትጉላ ያኺ ማፊ ቀልድ። 7 ቀን ያለ ውሃ 7 ቀን አነ ጀመል 7 ቀን ውሃም ቋጥረው يعني ሁላችንም ሳይንስ ላይ ተማርነው የሰው ልጅ ያለ ውሃ መኖር አይችልም። እኔ የሰው ልጅ አይደለሁም ሃ አነ ሙ ሐይ ሞቻለሁ። ላ ውሃ ያስፈልገኛል። انا متاكد ارغطኛ ነኝ ወሃልማት ብራንክ እየሰሩ ነው። ካሜራው የቱ ጋር እንደሆነ አላቀም እንጂ ፊ ብራንክ ፍልሞዶ ዩቲዩብ ያይለቁታል። የሰው ልጅ ስንት ጊዜ ያለ ውሃ ኖረ? حبيبي መኖር አንችልም። ላ ጀርብ علينا እኛ ላይ አትሞክር። ውሃ ስጡን እንኖርበት። ከለዳ አስቀኝ 1000 ብር ልሸልም። ካንዱ ጓደኛዬ ጋር ቁርስ ምላስና ሰንበር በልተን ከዛም በኋላ ምን ሄድበት ቦታ ስለነበረ ወደ ታክሲ ውስጥ ገባ ማለት ነው። ከዛም በኋላ ጓደኛዬ አጋሳ አምልጦት ኦኬ። ከዛም በኋላ ረዳቱ ምን ቢል ጥሩ ነው ማን ነው እበት ረግጦ ይገባው አለ። You should say something. ማንቸስተር ዩናይትድ ትለያላችሁ እናንተ ትለያላችሁ። አርሰናል ማንን አስፈረመ በዚህ የዝውውር መስኮት? ጁሊያን ቲምበርን ከአያክስ። ሚገርም ተከላካይ 100% ባለ ሚገርም ተከላካይ። እሺ
ማንቸስተር ሲቲ ማንን አስፈረመ? ጋቫርዲዮላን አስፈረመ። ኬት ካርቢ ላይፕሲጅ ቶፕ ፕሌየር ቶፕ ዲፌንደር አለማችን ላይ አለ የተባለ ተከላካይ በዚህ ሰዓት ማንቸስተር ዩናይትድ ማንን ያስፈረሙ? ጆኒ ቫንስን የአካዳሚያቸው ያፈራውን ለዩናይትድ ተጫውቶ የለቀቀውን ከስምንት ዓመት በኋላ መልሶ አስፈረሙት በሰላሳ ምናምን ዓመቱ። እናንተ ትለያላችሁ። እናንተ ዩ ጋይስ አር አሜዚንግ። እናንተ ትለያላችሁ። እንቲ አረ ከሁለተኛ ዲቪዚዮን እንኳን እስኪ ያስፈርሙ ባካችሁ። ሼባ ሼባ ማርዬ ማርሸት ማሮለላ ታለኒ ማሊመኝ ያንተን ገላ እንተሚያማልለው ማርዬ በገላታሞ ማርዬ ድም ድም ይላ ማርዬ ልክ እንዲያታሞ መገኔ ጎጃም መገኔ ጎንደር ባነሰልቅ እንኳ